سلام سلام እንዲናቹ የቻናሌ ተከታታዮች አሼ ነኝ ከሶቲዩብ ዛሬ እንደተለመደው በአዲስ መረጃ መጥቻለሁ ወደ ውጭ ሀገራት ለመሄድ አስባችሁ ግን የሚወስዳችሁ ዘመድ ቤተሰብ ጓደኛ ባይኖራችሁ ወይም ወደ ውጭ ሀገራት ለመሄድ ለእናንተ ኢንቪቴሽን የሚልክላችሁ አካል ከሌለ በሌላ መንገድ መትሄዱበት እድል መጥቷል ከጉዞ አንስቶ ምግብ መጠለያ እና የተለያዩ ጥቅማ ጥቅሞችን መታገኙበት በአሜሪካ ኦር ዩኤስኤ ቮለንተር ፕሮግራም አመቻችቷል ቮለንተርስ ፕሮግራም ማለት እናንተ እዛ ሄዳችሁ በበጎ ፈቃደኝነት የምትሰሩት ስራ ሲሆን በጎ ፈቃደኛ ሰራተኛ ይፈልጋሉ የቆይታ ጊዜያችሁም ከሶስት ወር አንስቶ እስከ ሁለት ዓመት ሊሆን ይችላል እሱ ግን በእናንተ ፍላጎት ላይ የተመሰረተ ሲሆን ምንም አይነት ክፍያ ደሞዝ የለውም ግን የተለያዩ ልምዶችን ሀገር መጎብኘት እንዲሁም የአሜሪካ ቪዛን መታገኙበት እድል ስላለው ፍላጎት ያላችሁ ሰዎች ይህንን ፎርም እንድትሞሉና አፕላይ እንድታደርጉ አበረታታለሁ ወደዛ ከመሄዳችን በፊት የእናንተ አንድ ሰብስክራይብ ለኔ ብዙ ሺ ሞራል ስለሚሆነኝ ይህንን የሶቲዩብ ቻናልን ሰብስክራይብ እንዲሁም ይህ ቪዲዮ ሌሎችን መጥቀም ይችላል ብላችሁ ካመናችሁ ላይክ ሼር በማድረግ ጀምሩ አብራችሁን ቆዩ ሰላም ጤና ይስጥልን ወዲ ተከብራችሁ የሶቲዩብ ቻናል ቤተሰቦች ተመልሰን ተገናኝተናል እንግዲህ ቀደም በመግቢያ እንደነገርኳችሁ ለዛሬ ጀላችሁ የመጣሁት በአሜሪካ ቮለንተርስ ፕሮግራም ወጥቷልና እዚህ ቮለንተርስ ፕሮግራም ላይ ፎርሙን ሞልታችሁ አፕላይ እንድታደርጉ አበረታታለሁ እንግዲህ ሁሉንም ነገር ቀደም በመግቢያ ነግሬያችኋለሁና ቀጥታ እንዴት ወደ ፎርሙ እንደምትሄዱ እንዴት አካውንት እንደምትከፍቱ እንዴት አፕላይ ማድረግ እንደምትችሉ ስቴፕ ባይ ስቴፕ አሳያችኋለሁ ቀጥታ ወደዛ ነው የምንሄደው ያው በስልክ የምትከታተሉና እንዲሁም በላፕቶፕ ተመሳሳይ ስለሆነ እኔ ማድረገውን ተረጋግታችሁ ስቴፕ ባይ ስቴፕ እየሞላችሁ መሄድ ይችላልላችሁ ማለት ነውና በዚህ አጋጣሚ አሁን ደግሞ ክረምትም ከመሆኑ አንፃር በተለይ ረፍት ለሚሆን ረፍት ላይ ለምትሆኑ ሰዎች በተለይ ለሶስት ወርም ይኖራልና ሄዳችሁ ሀገር ጎብኝታችሁ ቮለንተርስ እነዚህ የበጎ ፈቃደኝነት ስራዎችን ሰርታችሁ ብትመጡ ለእናንተም ያው አየር ከመቀየር የተለያዩ ልምዶችንም ከማግኘት አንፃር በጣም ጥሩ ነው እንዲሁም ቪዛም ከማግኘት አንፃርና እስቲ እንዴት እንደምትፈልጉ እንዴት አፕላይ ማድረግ እንደምትችሉ ላሳያችሁ ወደዛ እንሄዳለን መጀመሪያም ታረጉት እንግዲህ የስልካችሁም ሆነ የላፕቶፓችሁ ላይ Google Chrome ኦር የተለያየ ብራውዘር ላይ ከገባችሁ በኋላ google.com እንደዚህ ፍለፊት ትገባላችሁ ከዛን እዚች የሰርች በተን ላይ ምን ብላችሁ ጽፋላችሁ Canfield Association of North America ብላችሁ ሰርች ታደርጋላችሁ ይሄን ዙም አድርጌ ላሳያችሁ እዚህ ጋር እንግዲህ እንደምታዩት Canfield Association of North America አለም ደግሞ ሊንኩን አስቀምጥላችኋለሁ ወደ ታች ስንመጣ እዚህ ጋር ብዙ ኦፕሽኖች አሉ ከነዚህ መሃል እንግዲህ the Canfield Association of North America የሚል አለ ቮለንተር ፕሮግራም ይሄን ነክታችሁ መግባት ይችላልላችሁ ወይም ይሄንን ነክታችሁ መግባት ይችላልላችሁ ከሁለት አንዱ ማለት ነው ለምሳሌ ቮለንተር የሚለውን አንዴ እንደዚህ ሊንካ ሪዳይሬክት ያደርጋል ሊከፍታል ማለት ነው በዚህ አጋጣሚ ይሄ በተለይ ኢትዮጵያ ውስጥ የምትኖሩ ሰዎች ካላችሁ ላይከፍትላችሁ ይችላል እንዴ እዚህ ውስጥ ትገቡ ለዛ ምንድነው የምታረጉት VPN ማብራት ይተበቀባቸዋል ማለት ነው ከዛን ወደዚህ የውቀታ ያስገባቸዋል እና ይሄ እንደምታዩት Canfield Association of North America የነሱ ዌብሳይታቸው ነው እንደዚህ እንደምታዩት ወደ ታች የሄዳችሁ ቼክ አፕ አድርጉ ድንገት ተመሳስሎ የተሰሩ ዌብሳይቶች እንዳይኖሩ የተሳሳተ ዌብሳይት ውስጥ እንዳትገቡ ማለት ነውና ይሄን ቼክ አፕ አድርጉ እና እዚህ ጋር ኦፕሽኖች አሉ ለምሳሌ ቮለንተሪ የሚል አለ ላይፍ ኢን Canfield about community እዚህ ጋር የተለያዩ ዲስክሪፕሽኖች አሉ እነዚህን አንብባቸው ያው ለእናንተ ለግንዛቤ እንዲሆናችሁ ማለት ነውና መጀመሪያ ምናረጋው ምንድነው አፕላይ ከማድረጋችን በፊት የግድ አካውንት መክፈት ስላለብን አካውንት አከፋፈቱን አሳያችኋለሁ እዚህ ጋር ሎጊን ብላችሁ እዚሁ መክፈት ትችላላችሁ አለም ደግሞ እግረ መንገዳችሁን አፕላይ ያደረጋችሁ በዛው በአንዴ አካውንት መክፈት አፕላይ ማድረግም ትችላላችሁ ለምሳሌ voluntary የሚለውን እንደዚህ እዛ ላይ አንዴ ከሰራችሁን ወይም በስልክ ምትጠቀሙ ጣታችሁን እዛው ላይ ስታደርጉ እንደዚህ ዘረዘርላችኋል ወደ 5-6 ኦፕሽኖች ከነዚህ መሃል ወደ ታች ተመጡና open position የሚለውን ኦፕሽን ተመርጣላችሁ ከኮኔክሽን አይ ነው ምናምን ብላችሁ እንዳታስቡ ትንሽ ያቆያችኋል የመጀመሪያ ጊዜ ሲሆን ወደዚህ ዌብሳይት ስትመጡ እንግዲህ በመቀጠል እዚህ ጋር ይሄው open positions ብሎ ወደ ታች ይዘረዝራል start your journey ይላል እንግዲህ እዚህ ጋር እንደምታዩ ዘ Canfield School ይላል እዚህ ጋር እንግዲህ ዲስክሪፕሽን አስቀምጧል ይሄ ዲስክሪፕሽን ማለት ምንድነው ለምሳሌ የሆነ ካምፓስ ውስጥ ነውና በተለይ አካል ጉዳተኛ የሆኑ ሰዎች አሉ እነሱን መንከባከብ ነው ዘን ወደ ታች ተመጣላችሁ እዚህ ጋር ኦፕሽኖች አለ ኦፖርቹኒቲ ይላል start date ይላል ለምሳሌ እኛ አሁን ዛሬ ያለነው July 29 ላይ ነውና July 29
እዚህ ጋር የሚጀምረው ኦገስት 24 ነው ገና ነው አልጀመረም ኦገስት 24 ላይ ገና ነው አልጀመረም በዚያ ጋጣሚ ቀድሜ የሰራውላችሁ እናንተ እንደተዘጋጁበት ነው ኦገስት 24 ላይ እንደዛ ነውና እዚህ ጋር ኦንጎይንግ ነው ገና የሚጀምርም አለ እና በጣም ብዙ አማራጮች አሉ ወረታች ስትመጡ እዚህ ጋርም ሌላ አማራጭ አለ ያው ቼክ አፕ ታደርጋላችሁ እነዚህን ያነበባችሁ ማለት ነው ለምሳሌ ሊቭ ኢን ቮለንተርስ ስቱደንት ካንፊል አካዳሚ እንደዚህ ያሉ መረጃዎችን እዚህ ያስቀምጡላችኋልና አፕላይ የሚለውን ነክታችሁ ነው አፕላይ የምታደርጉት በዛው ትመዘገባላችሁ በዚያ አጋጣሚ አምስት ቦታ አፕላይ ማድረግ ትችላላችሁ የሚፈቀደው አምስት ስለሆነ ማለት ነው አምስት ቻንስ አላችሁ በአንዴ አፕላይ ማድረግ ትችላላችሁ አምስት ቦታ ላይ እስቲ ለምሳሌ ምንድነው እዚህ ጋር የመጀመሪያው ላይ ሊቭ ኢን ቮለንተር ይላልና በዚያ አጋጣሚ እንትነ ዶርምተሪ ስላላቸው ያ መኖሪያ ምግብ ቅድም በመግቢያም ነግሬያችኋለሁና እነዚህ ታገኛላችሁና እስቲ ለምሳሌ ደግሞ እዚህ ጋር ሶስተኛ ላይ የሚላችሁ ምንድነው ሊቭ ኢን ቮለንተርስ ለሶስት ወር የሶስት ወርም አለ በጎ ፍቃደኛ ማለት ነውና እዛ ሄዳችሁ ሶስት ወር ቆይታችሁ መምጣት ትችላላችሁ በተለይ ይሄ አሁን ላይ ክረምት ስለሆነ ለተማሪዎች ረፍት ላይ ላላችሁ ሰዎች አሪፍ ነው የሚሆነው ብዬ አስባለሁና አፕላይ ማድረግ ትችላላችሁ እዚህ ላይ ገብታችሁ ወረታች በጣም ብዙ አሉ ከነዚህ ላይ እየመረጣችሁ በተለይ እነዚህ ሊቭ ኢን ቮለንተርስ የሚሉ ማለት ነው እነዚህ ላይ እየመጣችሁ አፕላይ ማድረግ ትችላላችሁ ምክንያቱም እነሱ ናቸው ጥሩ አፕላይ ብታደርጉ እኔ ብዬ ማበረታታው እንግዲህ በጣም ብዙ አሉ ወረታች ከነቀናቸው ነው የተቀመጠው ኦገስት 1 ይላል 2023 ኦገስት 1 እንዴ የተለያየ ኦፕሽኖች አሉ ኦገስት 21 እና ለምሳሌ አንደኛው ላይ መርጠንኛ አፕላይ እናድርግ ብለን እናስብ እንግዲህ ወደዚህ ተመጣላችሁ ከነዚህ ማል አንዱ ላይ ዝምብላችሁ አፕላይ ታደርጋላችሁ ለምሳሌ እመጣለው ኦንጎይንግ ኢሜል ዳይሬክት ዝምብ ይፈልጋል ለምሳሌ ሊቭ ኢን ቮለንተሪ ይላል ኦንጎይንግ ነው የሚለው እዚህ ጋር እመጣና እዚህ ጋር ምን አደርጋለሁ አፕላይ የምትለዋን ኦፕሽን ነካለው ማለት ነው ሊቭ ኢን ቮለንተር አፕላይ የሚለው ነካለው በመቀጠል ምን ያደርጋል ሪዳይሬክት ያድርጎ እናንተ አካውንት ወደምትከፍቱበት ኦፕሽን ያመጣቸዋል ይሄው ፍል ለፊት አካውንት ስለሌላችሁ ፈርስት ኔም ላስት ኔም ኢሜላችሁን ፓስወርድና ፓስወርዱን መልሳችሁ ኮንፊርም ታደርጉና እዚህ ጋር ክሬት አካውንት ታደርጋላችሁ ግን ከዚህ በፊት አካውንት ያላችሁ ሰዎች ሎጊን ብላችሁ መግባት ትችላላችሁ እኔ ከእናንተ ጋር ተመሳሳይ ስቴፕ መሄድ ስለፈለግኩኝ በአዲስ ወይም በሌለኝ አካውንት ነው የመጣሁትና የመጀመሪያ ላይ ስማችሁን ታስገባላችሁ እስቲ ለምሳሌ ያው እንደተለመደው ሶ ልበል እስከ አባታችሁ ታስገባላችሁ ላስት ኔም ላይ የአያታችሁን ታስገባላችሁ ወደታች መጣችሁ እዚህ ጋር ኢሜል ታስገባላችሁ ፓስወርድ እዚህ ጋር ራሱን ፓስወርድ ኮንፊርም ታደርጋላችሁ ከዛ ይሄን ቼክ ቦክስ እናበራና እንገናኛለን እሺ እንደዚህ ትሞላላችሁ ኢሜል ታስገባላችሁ ፓስወርድ ታስገባላችሁ እንደ በፊቱ እንግዲህ ፓስወርድ ስናስገባ የትክክለኛ የኢሜሉን ፓስወርድ ሳይሆን ለዚህኛው አካውንት ተብሎ የተዘጋጀ በራሳችሁ የፈለጋችሁትን ፓስወርድ ምታስገቡት ማለት ነውና ተመጣላችሁ እቺን ቼክ ቦክስ አብሯት እዚህ ጋር ክሬት አካውንት በሉ እና ሪዳይሬክት ያደርግና አካውንት ይከፍታል ማለት ነው ከዛም በመቀጠል ኢሜልና ፓስወርድ ምታስገቡበት ኦፕሽን ያመጣል አለም ደግሞ ቀጥታ ያስገባችኋል እንግዲህ ሪዳይሬክት አድርጎ ወደዚህ ያመጣቸዋል ማለት ነው እና እዚህ ጋር እንግዲህ እንደምታዩት አንዳንዴ ኢሜልና ፓስወርድ መጻፊያ ሊያመጣላችሁ ይችላል አንዳንዴ ደግሞ ቀጥታ ወደ አፕሊኬሽኑ ፎርም የምትሞሉበትን ሆም ፔጅ ያመጣላችኋል ማለት ነው እና ፕሮግረሱን ላሳያችሁ ለምሳሌ መጀመሪያ ላይ እዚህ ጋር እንደምታዩት እነዚህ ናቸው ፕሮግረሶቹ አፕሊኬሽን ፕሮግረስ ይላል ስቴፕ 1 እንግዲህ ቤዚክ ኢንፎርሜሽን የምትሞሉበት ነው ከዛ ፐርሰናል ኢንፎርሜሽን ኤዱኬሽን ታስገባላችሁ ካንፊል ኤክስፒሪየንስ እና ኢምፕሎይመንት እነዚህ ናቸው ስቴፖቹ ማለት ነው እና እነዚህን እንሞላለን እና እዚህ ጋር ከመጣን በኋላ መጀመሪያ ላይ ምንድን ነው መች ነው መሄድ የምታስቡት ነው ብሎ የሚያስቀምጡላችሁና ለምሳሌ ቀን ትመርጣላችሁ እዚህ ጋር ማለት ነው ለምሳሌ እንደዚህ 10 በሉት እንደዚህ ከተቀመጠ በኋላ ወረታች ትመጣላችሁ ለምን ያህል አመት ነው ቅድም በመግቢያ ነግሬያችኋለሁ አይደል ከሶስት ወር አንስቶ እስከ ሁለት አመት ድረስ መሄድ ትችላላችሁ ለምሳሌ እኔ ለአንድ አመት ልበል ከዛ ወሩን ጽፋለሁ ማለት ነው ወይ አንድ አመት ብቻ ከሆነ ዜሮ ላለው ወይ አንድ አመት ከሶስት ወር ምናምን ከሆነ ለምሳሌ ሁለት ወር ብዬ ልጻፍ አንድ አመት ከሁለት ወር ከዛ ወደታች እንመጣለን ፐርሰናል ኢንፎርሜሽናችሁን የምታስገቡት ቅድም ስላስገባው ራሱ ሪዳይሬክት አድርጎ እዚህ ጋር ያስቀምጣል ሶቲፕ ቻናል ኢሜይልን እንደዚህ ያስቀምጣል ስልክ ቁጥር ታስገባላችሁ ለምሳሌ እነዚህ ቀያይ እንትኖች ካሉ ግዴታ መሙላት አለባችሁ መዝለል የለባችሁ እና እዚህ ጋር ይሄን ተነኩና ኢትዮጵያ ኢሜይልውን ተመርጣላችሁ ኢትዮጵያ ባንዲራ
ወይም ፍላግ ያለበትን ኢትዮጵያ ተላላችሁ ስልክ ቁጥር እዚህ ጋር ታስገባላችሁ ከዛን እዚህ ጋር ፐርማነንት አድሬሳችሁ ነው የሚጠይቁት እሱን ታስገባላችሁ ያው ስትሬት አድሬስ ማለት ነው ከዛ ስትሬት አድሬስ ላይን 2 የሚለው ላይ እንደዛው ከዛ ሲቲ እዚህ ጋርም ሲቲ ለምሳሌ የመጀመሪያው ላይ ኢትዮጵያ ብላችሁ ጻፉ ወይም አድራሻችሁን እናንተ ደስ ያላችሁን ኢትዮጵያ ሲጋም ኢትዮጵያ ያላችሁበትን አካባቢ ማለት ነው ሲቲ ለምሳሌ አዲስ አበባ ከተማ ስለሆነ ማለት ነው እዚህ ጋርም ስቴት የሚለው ቦታ ላይ አዲስ አበባ ከዛ ፖስታል ኮድ ነው ፖስታል ኮድ ማለት በዚህ አጋጣሚ እናንተ ብዙ አይነት ፖስታል ኮድ ሊኖራችሁ ይችላል ብጽፉም ባጽፉም ችግር የለውም ግን እዚህ ጋር አስገቡ ግዴታ አስገቡ ይያሏችሁ ነው ለምሳሌ ምን እናረጋለን መሰላችሁ ጎግል ላይ ተመጡና እዚህ ጋር ለምሳሌ እኔ አዲስ አበባ እናንተ የምትኖሩበትን ሀገር እንደዚህ ጽፉና ፖስታል ኮድ ትላላችሁ እኔ እንግዲህ ከዚህ በፊት ጽፌ ስለነበር ይው አዲስ አበባ ፖስታል ኮድ ከዛ እንደዚህ ዘረዘረልኛል አሁን 1165 የምንድነው ነው አዲስ አበባ ውስጥ ሆኖ በጣም ብዙ ፖስታል ኮዶች አሉ ይሄው አዲስ አበባ ለምሳሌ ይሄን ልክፈተው ሪዳይሬክት አድርጎ ይከፍትና እዚህ ውስጥ በጣም ብዙ ፖስታል ኮዶች አሉ ለምሳሌ የድሬዳዋን ይነግራቸዋል ድሬዳዋ አከባቢ የቱ ጋር እንደሆነ መልካ ጀቢት ነው ምናምን የሚባል አከባቢ ማለት ነው ድሬዳዋ 3020 ነው እንደዚህ የተለያየ ኢንፎርሜሽን አፋር ውስጥ ወረታች አለ በጣም ይሄው አሶሳ ጋምቤላ አርሲ ባሌ አፋር ምናምን አሉ በጣም ብዙ እዚህ ጋር ደቡብ ውስጥም ሆኖ እንዲው የያንዳንዱን ይነግራቸዋል ለምሳሌ አዲስ አበባ ውስጥ ሆኖ የተለያየ እንትኖች አሉ ቦታዎች አሉ እንደየቦታው ይለያያል ለምሳሌ አንዳንዱ ጋር 1000 ነው ደግሞ አዲስ አበባ ውስጥ ሆኖ ዓለም ገና 1150 ነው እንደዚህ እንደዚህ ፖስታል ኮዶች አሉና ከእንደዚህ ላይ ወስዳችሁ ማስገባት ትችላላችሁ እዚህ የቮለንተርስ ፕሮግራም ላይ ማለት ነው ፖስታል ኮድ የሚለው ቦታ ላይ እንደዚህ ታስገባላችሁ እኔ ዝም ብዬ 1000 ብዬ ለለፈው ይሄን ከዛን ወደ ታች ተመጣጣላችሁ ሰሌክት ካንትሪ ነው የሚለው እንደዚህ ተነኩና ካንትሪ ተመርጣላችሁ ኢትዮጵያ ወደ ታች ተመጣጣላችሁ እዚህ ጋር ሜሊንግ አድሬስ ነው እዚህ ጋር መጻፍ አይጣበቅባችሁ ምቺን ቼክ ቦክስ ታበሩ ራሱ የጻፋችሁትን ያመጣል ይሄው ዘርዝሮ ያንዳንዱን ያስቀምጣል ከዛ ስካይፒ ዩዘር ኔም ነው የሚለው ስካይፒ ዩዘር ኔም ካላችሁ ዩዘር ኔም ታስገባላችሁ ግን ግዴታ አይደለም ትዘላላችሁ ጾታ ተመርጣላችሁ በመቀጠል እዚህ ጋር የናንተ ነው እንግዲህ ወንድ ሴት የሚለውን እዚህ ጋር ተመርጣላችሁ የራሳችሁን እንደዚህ አርጋችሁ ከመረጣችሁ በኋላ ወረታችሁ ተመጣላችሁ የልደት ቀናችሁን ነው የምትሞሉት እዚህ ጋር እንደ ፈረንጆቹ ነው የምትሞሉት ወረታችሁ ተመጣላችሁ ካንትሪ ኦፍ ሲቲዝንሺፕ ነው የሚለው ይሄ እንደ ይተነኩና ኢትዮጵያ እና ዱ ዩ ሃቭ ካረንት ቪዛ አላችሁ ወይ ቪዛ የላችሁ ማለት እና ወረታችሁ ተመጣላችሁ ዱ ዩ ሃቭ ካረንት ፓስፖርት አው ፓስፖርት አለን ከዛ ይሄ ፓስፖርት ኤክስፓየር ዴት የሚያደርግበትን ቀን ነው እዚህ ጋር የሚጠይቁት ፓስፖርት ኤክስፓይሬሽን ዴት ይላልና እሱን ትሞላላችሁ ማች ኤክስፓየር እንደሚያደርግ ለምሳሌ ዝም ብዬ እኔ ኦክቶበር 2026 ልበል ከዛ ቀኑን እንደዚህ አድርጌ ላስቀምጥ ከዛ ወረታችሁ ተመጡና የናንተን ትክክለኛ ፓስፖርት ላይ ያለውን ስም ነው የምታስገቡት እዚህ ጋር እኔ በካፒታል የታጽፋላችሁ እንደዚህ እናንተ የራሳችሁን ትክክለኛ ኢንፎርሜሽን ከዛ ሲቲ ብሎ ይጠይቃችኋል እዚህ ጋር ሲቲ ኦፍ በርዝ ይላል የተወለዳችሁበትን ከተማ ነው የሚጠይቋችሁ ከዛን ወረታችሁ ተመጣላችሁ ካንትሪ ኦፍ በርዝ ኢትዮጵያ የተወለዳችሁበትን ሀገር የከላይኛ ያለው ከተማ ነው ከታች ያለው ሀገር ነው ከዛ አር ዩ ኔቲቭ ኢንግሊሽ ስፒክ የስ ትላላችሁ እንግሊዘኛ ምን ላይ ናችሁ ኔቲቭ ናችሁ ወይ ነው ብሎ የሚጠይቁት የስ ኖ እንደናንተ ምርጫ የስ ብትሉ ታሪፍ ነው ከዛ በኋላ ወደ ታች ስትመጡ ደግሞ እዚህ ጋር how did you hear about Camfil ይላልና ስለዚህ መረጃ ስለ Camfil መረጃ ከየት ነው የሰማችሁት ነው ብሎ የሚጠይቋችሁ ይሄን መረጃ ከየት አገኛችሁት ነው ብሎ የሚጠይቁትና እንግዲህ የኔ የሶቲዩብ ቻናል ላይ ለመጀመሪያ ጊዜ ያገኛችሁት እንደሆነ ዩቲዩብ ብላችሁ ጽፋላችሁ እዚህ ጋር ለምሳሌ እዚህ ጋር ዩቲዩብ አለም ደግሞ ከቴሌግራም ላይ የምትመጡ ሰዎች ካላችሁ እንዲው ቴሌግራም አንደኛውን ጽፋላችሁ አለም ደግሞ ቲክቶክ ላይ ሼር ሳደርግ ከዛ ያያችሁ ሰዎች ካላችሁ ያው ቲክቶክ ምናምን ብላችሁ ጽፋላችሁ እዚህ ጋር ማለት ነውና በመቀጠል ወደ ታች ተመጣላችሁ ይሄ ስለናንተ የትምህርት ሁኔታ ነው የሚጠይቁት ኢንስቲትዩሽን ይላል የተማራችሁበት ኢንስቲትዩሽን ማለት ነው ለምሳሌ እስቲ እኔ ልጻፍ እናንተ እንትን ካላላችሁ ሃይ ስኩልም ከጨረሳችሁ ሃይ ስኩሉን ጽፋላችሁ ማለት ነው ከዛን ወደ ታችን መጣለን ሰሌክት ኤዱኬሽን ነው በመንድነው
የተመረቃችሁት ነው እንግዲህ ዲግሪ አለ ማስተርስ አለ ይፈልጋችሁት እናንተ መጻፍ ይችላልላችሁ ግራጁዌት ያረጋችሁበትን ከዛ ኢንስቲትዩሽን አድሬስ ነው አድሬስ ይጠይቋችኋል እዚህ ጋር ሲቲ ለምሳሌ ያው አዲስ አበባ ከዛን ስቴት የነም ተውት አዲስ አበባ እንደዚህ ያርጋችሁ ከጻፋችሁ በኋላ ሰሌክት ካንትሪ ነው የሚለው ኢትዮጵያ ውስጥ ስለሆነ ኢትዮጵያን ተመርጣላችሁ ለብ ባለው ሃይ ስኩልም ከጨረሳችሁ የሃይ ስኩሉን እናንተ ብቻ ትምርት ያቆማችሁበትን እንትን ነው መጽፉት እዚህ ጋር የገደኔ እዚህ ጋር አዲስ አበባ ዩኒቨርሲቲ ምናምን ስላልኩ አይደለም እኔም ዘምብየ ነው እዚህ ጋር የምሞላው ከዛን ወደታችን መጣለን መቼ ነው አቴንድ ያረጋችሁት ነው አቴንድ ያረጋችሁበትን ቀን ጽፋላችሁ ከዚህ እስከዚህ ነው አቴንድ ያረጋችሁበትን ነው ከዚህ እስከዚህ ነው የሚጠይቋችሁ ለምሳሌ ይሄን ይጀመራችሁበትን ማለት ነው እስኬት የሚለውን እዚህ ጋር ትሞላላችሁ እንደዚህ ያርጋችሁ ከመላችሁ በኋላ እዚህ ጋር የሚጠይቋችሁ እንግዲህ ፕሮግራም ነው በምን ፕሮግራም ነው እንግዲህ ግራጁዌት ወይም ያጠናችሁት ነው ብሎ የሚጠይቋችሁ እዚህ ጋር ትሞላላችሁ እንደዚህ ያርጋችሁ ትሞላላችሁ ያው የፈጠንኩ ስለሆነ ስፔሊንግ ስተት ካለ ወደታች ስትመጡ ሃቭ ዩ ግራጁዌትድ ይላችኋል የስ አሊያም ኖ የት ማለት ይችላልላችሁ ከተመረቃችሁ የስ በሉ እሺ ወደታችን መጣለን እዚህ ጋር የምትጠይቁት ጥያቄ አለ ከዚህ በፊት ካምፊል ውስጥ ኖራችሁ ወይም ቪዚት ጎብኝታችሁ ታቃላችሁ ወይ ነው ይሄን ነው ብላችሁ ታልፋላችሁ ወደታች ተማጣላችሁ ኢምፕሎይመንት ኤንድ ኮሚኒቲ ሰርቪስ ነው የሚሏችሁ እዚህ ጋር እንግዲህ ከዚህ በፊት እናንተ የቮለንተርስ ፕሮግራም ሰርታችሁ ታውቃላችሁ ወይ ብሎ እየጠየቀዋችሁ ነውና ይሄን ነገር ግዴታ መሙላት አለባችሁ ለምሳሌ ሰርታችሁ ከሆነ yes በሉ ካልሰራችሁ no በሉ yes ካላችሁ ደግሞ ኢንፎርሜሽኖችን ይጠይቋቸዋል የት ነው ኦርጋናይዜሽኑ የት ነው እና በምን ፖዚሽን ላይ ነው የሰራችሁት እና ዴቱን እዚህ ጋር ከኬት እስከ ከመን እስከ ምን ከመች ቀን ወር አመተ ምህረት እስከ የትኛው ቀን ወር አመተ ምህረት የሚለውን ትሞላላችሁ በውጮች ነው የምትሞሉት ከዛን ዲስክሪፕሽን ትንሽ ዲስክሪፕሽን ታስቀምጣላችሁ በቃ አለቀ ማለት ነው እዚህ ጋር ትመጣላችሁ ሴቭ ኤንድ ኮንቲኒው ማለት ነው ይሄን እንግዲህ እናንተ ኖ ካልሰራችሁ ኖ ትላላችሁ በመቀጠል ወደታች ትመጡና ሴቭ ኤንድ ኮንቲኒው ትላላችሁ ማለት ነው ያላለቀ ኢንፎርሜሽን ካለ ወደ ላይ መጣችሁ ቼክ አፕ ማድረግ ትችላላችሁ እዚህ ጋር ያልሞላችሁት ወይም የዘለላችሁት ሌላ ነገር ካለ ማለት ነውና ለምሳሌ እዚህ ጋር ያልዘለልኩት ሁሉንም ሞልቻለሁ ፐርሰናል ኢንፎርሜሽን ራይት አላደረገልኝም ምን ባደርግ ነው ኦኬ ፐርሰናል ኢንፎርሜሽን ላይ ስልክ ስላላስገባው ስልክ አስገባ ያለኝ ነው ስልክ እናስገባና እንመለሳለን እንደዚህ አርገን ስልክ ቁጥር እናስገባለን ያው ራይት አድርጎልኛል ሁሉንም እዚህ ጋር ራይት መሆናቸውን ቼክ አፕ አድርጉ ወደታችን መጣለን ከዛን ኦሬዲ ይሄን ሁሉ ጨርሳችኋል የምታደርጉት ምንድነው ሴቭ ኤንድ ኮንቲኒው የሚለውን ኦፕሽን ተነካላችሁ ማለት ነው ሴቭ ኤንድ ኮንቲኒው ከዛን እዚህ ጋር የተለያየ ኢንፎርሜሽን አለ ለምሳሌ እዚህ ጋር የምታዩት ነገሮች ስቴፕ 2 እንግዲህ ጌቲንግ ቱ ናው ዩ ላል እዚህ ጋር የተለያየ ኢንፎርሜሽኖችን ተጠየቃላችሁና እነዚህን ኢንፎርሜሽኖች እየሞላችሁ ትሄዳላችሁ ማለት ነው ለምሳሌ መጀመሪያ ላይ እንግዲህ ፋሚሊ ባክግራውንድ ትጠይቃላችሁ ላይፍ ኢቨንት ዩር ስኪላችሁን ትጠይቃላችሁ አናዘር ዲቴል ኦፍ ኮንሲደሪንግ ኢምፖርታንት እነዚህ ነገሮች ትጠየቃላችሁ እነዚህን ቴል ዩር ሂስትሪ ስለናንተ ሂስትሪ አጠር አድርጋችሁ ከ750 ወርድ ያልበለጠ እዚህ ጋር ጽፋላችሁ ማለት ነው ስለናንተ ሂስትሪ ከዛ ስለናንተ ጤና ኢንፎርሜሽን ማለት ነው እዚህ ጋር የምትጠየቁትን ይሄው እንትን አስቀምጧል እዚህ ጋር በእነዚህ እዚህ ጋር በጠይቃችሁት እዚህ ጋር በገለጹት መሰረት ነው እዚህ ጋር የምታስቀምጡት አጠር አድርጋችሁ የምትጽፉት ማለት ነው እንግዲህ መንገዱን ነው ማሳያችሁ ሪፈረንስ ኢሜል ነው ኢሜል እዚህ ጋር ታስቀምጣላችሁ የናንተን ኢሜል 3 ኢሜል ማለት ነው 1 2 3 አንድ ማስቀምጣችሁ ማለፍ ትችላላችሁ ከዛን ወደታችን መጣለን አዘር ኢንፎርሜሽን ነው የመንጃ ፍቃድ አላችሁ ወይ ካላችሁ የስ ከሌላችሁ ነው እዚህ ጋር እንግዲህ how many family member dependent would company and living with your income fee ይላችኋልና እዚህ ጋር እንግዲህ ምን ያህል ቤተሰብ ጥገኛ አድርጋችሁ ትኖራላችሁ ምናምን ነው ብዙ ጊዜ 0 በሉት ወደታች ትመጣላችሁ እዚህ ጋር ለምትጠየቁት ጥያቄ ማለት ነው ከ250 ወርድ ያልበለጠ ቃል ጽፋላችሁ እዚህ ጋርም ለምትጠየቁት ጥያቄ እያንዳንዱን እየጻፋችሁ ትሄዳላችሁ ማለት ነው እንግዲህ እዚህ ጋር እነዚህን ነገሮች ሁሉ ከጨረሳችሁ በኋላ ምንድነው የምታረጉት እነዚህ እዚህ ጋር ከጎን ያሉት ራይት መሆናቸውን ካረጋገጣችሁ በኋላ ትመጡና ወደታች ሰሚት አፕሊኬሽን ትላላችሁ ማለት ነው የዚህኔ እናንተ ባስገባችሁት ፎርም እናንተ ባስገባችሁት እነዚህ ቀናት ገደባት በዛ መሰረት እናንተን ኮንታክት ያደርጓችሁና የምትሄዱበትን እድል ያመቻቹላችኋል ማለት ነውና ልብ ማድረግ ያለባችሁ ምንድነው በላካችሁት ኢሜል ቀጥታ በዛ ኢሜል ነው መከታተል ያለባችሁ ወይም እዚ ዌብሳይት ላይ መጣችሁ በከፈታችሁት አካውንት ነው መከታተል ያለባችሁ እንጂ
ማንነታቸው ምንነታቸው የማይታወቁ ሰዎች ሊንክ የሆነ ጽሑፍ ስለላኩ ብቻ እነሱን ማናገር አይጠበቅባችሁ ማለት ነውና እንግዲህ ይቅናችሁ ብዬ መኛለሁ ሁላችሁም እዚህ ላይ መታችሁ አፕላይ እንድታደርጉ አበረታታለሁ እንግዲህ ቪዲዮውን እንደተመቻችሁ ተስፋ አድርጋለሁ ይሄን እናንተን ከተቀማችሁ ሌሎችን መጥቀም እንድችል ላይክ ሼር አድርጉ እንዲሁም ለሶት ዩቲዩብ ቻናል የመጀመሪያችሁ ከሆነ ይሄን ቻናል ሰብስክራይብ አድርጉ በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ ሊንኩን ከታች የኮመንት ሴክሽን ላይ ፒን አድርጌ ስለማስቀምጥ ከዛ ታገኙታላችሁ መልካም ጊዜ ይሁንላችሁ ባይ ባይ